አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሙሉ ሰላምታዬ በያላችሁበት ይድረስ ብያለሁ። ቲጂ ነኝ፣ ከቲጂ ኩታ ወርቲው። ውድ ተመልካቾቼ ሰሞኑን ጠፋ ብያለሁ። የጠፋሁበት ምክንያት ማለት ነው በጣም ከመደሰቴ የተነሳ ሰሞኑን ቢዚ ነበርኩኝ። በስራ ተወጥሬ ያለሁኝ የማዳምን ግርግዳ ወይም ደግሞ ጦፋ ማለት ነው እሱን እያጠብኩኝ እየወለወልኩኝ እያደረግኩኝ ነበረ። እሱም ብቻ አይደለም ጋራጅ፣ የመኪናችን ጋራጅ ማለት ነው በሩ የብዙ ሀገር ቆሻሻዎች ይገኙበታል። የአሜሪካ፣ የጃፓን፣ የኮሪያ፣ የህንድ፣ የብሪታንያ ምናምን ቆሻሻ ይገኝበታል በራችን ላይ ማለት ነው። የዛሬ ስንት ዓመት አካባቢ የተጸዳ በር ነው። እሱን እንዳለ በደቂቃ አፈር ድሜ አስበልቸዋለሁ ማለት ነው። የምንድነው በጣም ከመደሰት የተነሳ ማለት ነው። እሱም ብቻ አይደለም ግቢያችን በጣም ትልቅ ነው። ማሻላ ተባረካላ። ሰዎቼ በጣም ሀብታም ናቸው፣ ሮያል ፋሚሊ ናቸው። ግቢያቸው በጣም ትልቅ ነው፣ ቤታቸው በጣም ትልቅ ነው። ግቢውን እንዳለ አዋራ ነበር ማለት ነው። ሰሞኑን በጣም ንፋስ እየነፈሰ ስለነበረ እሱን እንዳለ ጠራርጌ ማለት ነው ጠራርጌ እሱን እንዳለ እንዝርት እየተሽከረከርኩኝ እንደ ኤሌክትሪክ እየተሽከረከርኩኝ በደቂቃ ማለት ነው አፈር ድሜ አስበልቸዋለሁ ያለውን አቧራ ሁሉ ማለት ነው። እሱ ብቻ አይደለም በጣም ትልቅ የእቃ መካዚን አለ። እዛ ውስጥ አራት ብሔር ብሔረሰቦች ይገኙበታል። አይጥ፣ ጉንዳን፣ ቁንጫ፣ ሴወይ። አይጥ የበላይነት እየመራች የምትገኝበት ቤት ነው እዛ ውስጥ ማለት ነው። እሱን እንዳለ ማለት ነው እሱን እንዳለ እቃውን አውጥቼ ውስጡን ጠርጌ ወልውዬ እቃውን አጥቤ ወልውዬ አድርቄ ያስገባውበት ሁኔታ ነው ያለው። ለምን በጣም በመደሰቴ የተነሳ እሱን ብቻ አይደለም ክችን ውስጥ ማለት ነው በጣም ትልልቅ ብረት ድስት ተነክቶ የማያውቅ ማለት ነው የዛሬ ስንት ዓመት የወጣ ብረት ድስት አለ። እሱን እንዳለ አውጥቼ አጥቤ ወልውዬ አድርቄ ቦታው የመለስኩበት ጊዜ ነው ማለት ነው። ሰሞኑን ለምናችሁ ማለት ነው ልክ እንደ ስፓይደርማን እየተሽከረከርኩ ነው ያለሁት። ለምን አትሉም? በጣም ከመደሰቴ የተነሳ እንደውም ማዳም አንቺ ልጅ ሰሞኑን ስፓይደርማን ሆንሽሳ ምናምን አለችኝ። እንደዛ ሳደርግ ግን ምግብ አልበላም፣ ውሃ አልጠጣም፣ ፊቴ ላይ የድካም ምልክት አይታይብኝም። በቃ ፊቴ ላይ የሚነበበው የደስታ ምልክት ብቻ ነው። አላርፍም። አሁን ለራሱ ስራው አልቆብኝ እንዲህ እያደረገኝ ነው እና ምንድነው ደስታ አትሉኝም? እነ ደብረ ጽዮን ደብረ ቁልቋል፣ እነ ጅጅ ዝሆን፣ እነ የጅጅ ቡችሎች ማለት ነው፣ እነ ጌታቸው ረዳ፣ እነ ጌታቸው አሰፋ አብይ አህመድን የሚደግፈው የአማራ ህዝብ ብቻ ነው ብለው ሲወሳለቱ ነበረ። ይሄ ወስላ አታውሉ ማለት ነው። ደብረ ጽዮን ደብረ ቁልቋል ሰሞኑን ኦሮሚያ ክልል እንዳለ ህዝቡ ምድር አንቀጥቅጥ ሰልፍ ሲያደርግ እኔ እዚህ እንደ ኤሌክትሪክ ስሽከረከረ የነበረበት ሁኔታ ይሄ ነው። ምድር አንቀጥቅጥ ሰልፍ በኦሮሚያ ማለት ነው፣ የትም ቦታ ተደርጎ የማይታወቅ የዛኔ እነ ጁንታዎች የት ነው የገቡት? እነ ደብረ ጽዮን ደብረ ቁልቋል ኦሮሚያ ከጎኔ ነው፣ ኦሮሚያ ከኔ ናቸው እያለ ሲለፈልፍ ነበረ። የሰማ ነው አይደለም? የኦሮሞ ህዝብ ጁንታ ለህግ ይቅረብ፣ ጁንታ መያዝ አለበት፣ መንግስታችንን እንወዳለን፣ አብቾ ኬኛ እኛ ኢትዮጵያን እንወዳታለን፣ መንግስታችንን በጣም ነው የምንወደው እያሉ ሰላማዊ ሰልፍ ሲወጡ የዛኔ እነ ጁንታና እነ ቄሬና ቀርቲ መሬት ውስጥ ገቡ። እነ ጅጅ ዝሆን ማለት ነው። እኔ የዛኔ በደስታ ሞትኩኝ ማለት ነው። ይሄ ነው የደስታ የምንጭ ማለት ነው። ውድ ጓደኞቼ እውነት ቁም ነገር ማለት ነው፣ ቀልድ ሳይሆን በጣም ነው ደስ ያለኝ። በጣም እኛ የበጠበጡን አሁንም ኢትዮጵያ ያሉ ጁንታዎች ሳይሆኑ እዚህ ማዳም ቤት ብረት ድስት እያንኳኩ የሚውሉ ጁንታዎች ናቸው የበጠበጡን። ምድረ ምቀኛ ዱቄታም ሁሉ ማለት ነው። አሁን እንግዲህ እናንተ እስኪ የት ትገቡ ይሆን እናንተ ያንን የኦሮሚያን ጉድ ያያችሁ ማለት ነው፣ የት ትገቡ ይሆን? ምድረ ምቀኞች እነ ምድረ ዘረኝት እነ ምድረ ምቀኛ ማለት ነው። ምን እስኪ ምን ይዋጣችሁ? ህዝቡ እኮ ሀገሩን በፍቅር ነው የሚወደው። ህዝቡ እኮ ዶክተር አብይን በፍቅር ነው የሚወደው። እናንተ ናችሁ ዝም ብላችሁ የምትሰሩት ስታጡ ሰውን ለማባላት አንድ ሁለት እያላችሁ ቪዲዮ የምትሰሩት። የኦሮሞ ህዝብ ብልጥ ነው፣ ጅል አይምሰላችሁ። ከመቼ ወዲህስ ነው ደግሞ ደብረ ጽዮን ደብረ ቁልቋል ለኦሮሚያ ህዝብ መቆርቆር የጀመረው? ከመቼ ወዲህ ነው ለጀዋር መሀመድ መቆርቆር የጀመረው? አንዳንድ ልጆች የኦነግ ሸኔን ባንዲራና የህወሓትን ባንዲራ እያያዙ ማለት ነው፣ የትግራይን ባንዲራ እያያዙ ትግራይ ታሸንፋለች እያሉ የሚዘላብዱ ልጆች አሉ። ቆይ እናንተ ከዘረፈው ብር ህወሓት ከዘረፈው ብር አካፍሏችኋል? ሰጥቷችኋል? አልሰጣችሁም። አርፋችሁ ተቀመጡ። እናንተ አማራን ስለምጠሉ ብቻ በአንድ ነን ለማለት አማራን ለማናደር ነው አይደል? አማራ ዞሮም አያይሽም፣ እኛ ዙረንም አናይሽም።
እኛ ሀገራችን ሰላም እንድትሆንልን ነው የምንፈልገው። ደግሞ ማለት ነው በትግራይ ህዝብ ላይ አይደለም ጦርነት የታወጀው የተከፈተው፣ በህወሓት ላይ ነው፣ በጁንታው በሌባው ላይ እስቲል አሁንም ድረስ እኮ ለትግራይ ህዝብ ጁንታው ሌባው ማለት ነው ምንም አላደረገም። አንዲት የትግራይ እናት እስቲል አሁንም ድረስ ውሃ ከሩቅ ቦታ ሄዳ ነው በጀሪካን ተሸክማ የምትቀዳው፣ ወይም ደግሞ ከቦኖ ሄዳ ነው ውሃ የምትቀዳው። ከተማ እንኳን ተቀምጠው በየቤቱ ቧንቧ አልገባላቸውም፣ በየግቢው ቧንቧ አልገባላቸውም። ሄጂ አማራ ክልል ከተማ ላይ ሆነሽ በየቤቱ ቧንቧ ያላስገባ የለም። አሁን ቀርቷል፣ ቦኖ ሄዶ መቅዳት ምናምን ቀርቷል። በገጠሩ አካባቢ ብትሄጂ ሁሉም ቧንቧ አለው፣ ገጠር ቦታ ማለት ነው። ትግራይ ክልል ግን አሁንም ከወንዝ እየቀዱ ነው የሚጠቀሙት። እና ጁንታው ህወሓት ለትግራይ ህዝብ ምን ሰራ? እኛም እኮ እናውቃለን። ምን ሰራላችሁ? ምንም አልሰራላችሁ። ስለዚህ ጁንታን የምትደግፉ ዝም ብላችሁ አማራን ለማናደር እንጂ ለእናንተ ጠቅማችሁ አይደለም። እውነቴን ነው የምላችሁ፣ ምንም አይጠቅማችሁ። ምን እንዳሉ እዩ። የአማራ ልዩ ኃይል ጥይት የማያስወጋ ድግምት አድርጎ ነው ውጊያ የሚዋጋው አሉ። አይደብራችሁም? እንግዲህ እስኪ ቀሚስም ተለብሶ እንደሆነ እናያቸዋለን። ምድረ ጁንታ ሁሉ መዋጋት ሲያቅታችሁ በየመንደሩ እየሄዳችሁ ቦምብ አስቀምጣችሁ ትሄዳላችሁ አይደል? ቦምብ እየጣላችሁ ትሄዳላችሁ። ይሄ ነው እኮ የስንፍና መጨረሻው ማለት ነው። የስንፍና መጨረሻው ይሄ ነው። 4 ኪሎ አይገኝም፣ አይገኝም። አብቾ ኬኛ ሀቢቢ ንቅንቅ ወይ ንቅንቅ። እነ ደብረ ጽዮን ደብረ ቁልቋር በቅርቡ ከርቸሌ ይገባሉ፣ ከርቸሌ ይወረወራሉ ማለት ነው። ምድረ ጁንታ ሁሉ እኔ እኮ ግርም የሚሉኝ አንዳንድ ልጆች ደርሰው የኦሮሞ ታጋይ ነን የኦሮሞ ተቆርቋሪ ነን የሚሉ ደግሞ መጥተዋል። አሁን አዲስ ማለት ነው ምድረ ጁሃናም ሁሉ የማን ነው? የዚህ የጃልማሮን ፎቶና የዚህ የኦነግን ባንዲራ እያያዙ ይህን ቆሻሻ የኦነግን ባንዲራ እያያዙ እያቀናበሩ ማለት ነው ከትግራይ ጋር ሆነው ትግራይ ታሸንፋለች የሚሉ ልጆች አሉ። በጣም ባለጌ ናቸው እንዴ! ለሀገራችን እኮ ነው መከላከያ ተነክቶ ማንም ዝም እንደማይል አያችሁት አይደለ? ማንም። ምክንያቱም መከላከያ ማለት የህዝብ ልጅ ነው። ያንቺም ወንድም አለበት፣ የኔም ወንድም አለበት። መከላከያ ማለት ወይ የኦሮሞ ወይም ደግሞ የአማራ ወይም የትግሬ ብቻ አይደሉም። ከሁሉም ብሔር ብሔረሰቦች የተውጣጡ የመከላከያ ሰራዊት ናቸው። ስለዚህ ደግሞ በእነሱ ቀልድ ማንም አያውቅም፣ ማንም አያውቅም። በመከላከያ ቀልድ አያውቅም። አያችሁ አይደለ? እኔ ህይወቴን ሁሉ እሰጣለሁ እያሉ ነው ሲሉ የነበሩት የኦሮሚያ ትልቆቹ ሰዎች ማለት ነው፣ አባገዳዎቹ። አይደለም በገንዘብ የሚረዳን ነገር ህይወቴን ስጥ ብትሉኝ እሰጣለሁ። እግሬን ቆርጣችሁ ብትወስዱ ለራሱ ምንም አይመስለኝም። ዝመቱም ካላችሁ እንዘምታለን እያሉ ነው ሲሉ የነበሩት ማለት ነው። እንግዲህ ምን ታደርጋላችሁ? እርድብን ትላላችሁ፣ ገና ትቃጠላላችሁ። ማነው ስሙ ደብረ ጽዮን ደብረ ቁልቋል ኦሮሞ ማንም እንደሌላት የኦሮሞ ሰው ምንም እንደማያውቅ እያንቋሸሻችሁ ነው ያለው። ኦሮሚያ ኦሮሚያ ማለት እኮ ራሷን ችላ የምትተዳደር ሀገር ናት። በጣም ብዙ ምሁሮች ያሉባት ሀገር ናት። ስለ ኦሮሚያ ደግሞ ስኖ እንደ ተቆርቋሪው ስለ ኦሮሚያ ስኖ ተቆርቋሪው ስለ ራሱ አገር የማያውቅ ስለ ራሱ ክልል የማያውቅ ስለ ኦሮሚያ መጥቶ መቆርቆር ጀመረ። ደብረ ጽዮን ደብረ ቁልቋል ማለት ነው የጁንታ። ይህንን ነው ማሰብ ያለባችሁ። ድሮም እኮ ምን ብሎ አልመሰላችሁ? መለስ ለኦሮሞ ስልጣን ከመስጠት ለህፃን ልጅ ውሃ በብርጭቆ መስጠት ይበልጣል ብሏል። ምን ያህል እንደሚንቋችሁ ይሁ። ከመቼ ወዲህ ነው ታዲያ እናንተ ደግሞ ከነሱ ጋር ፒስ የሆናችሁት? አማራን ለማናደድ ሲያልፍም አይነካንም፣ ሲያልፍም አይነካንም እኛ ማለት ነው። ለምን እንደ ጉንዳን አትተዛዘይ? እኛ ኢትዮጵያውያኖች ሲያልፍም አይነካንም። ስትፈልጉ እንደ ጉንዳን ተዛዘሉ፣ ግን ለአማራ ብላችሁ ማለት ነው ራሳችሁን ዝቅ አታድርጉ፣ ራሳችሁን ዝቅ አታድርጉ። በእውነት ነው ምላችሁ። ሰውየው አውቆ እየተጫወተባችሁ ነው እንጂ ኦሮሚያ በጣም ብዙ ምሁር ያለባት ራሷን ችላ የምትተዳደር ሀገር ናት። ለኦሮሞ ተቆርቁሮ እውነት ተቆርቁሮ እንዳይመስላችሁ፣ አውቆ ነበረ ከጎኔ ይሆናሉ ብሎ ነበረ። የኦሮሞ ህዝብ ደግሞ አንጀቱን ቁርጥ አደረኩት፣ አንጀቱን ቁርጥ አደረጉት። ደብረ ጽዮን ደብረ ቁልቋል ማለት ነው ጁንታዊ እያዝልን አሉ። በቃ አለቀ።
እና ውድ ጓደኞቼ በዚህ ምክንያት ነው ሰሞኑን የተደሰትኩት። የምር በጣም ደስ ብሎኛል። የኦሮሞን ህዝብ በጣም ነው ማደንቀው፣ በጣም ነው ደስ የሚለው። እንደዚህ አይነት ሰላማዊ ሰልፍ አይቼም ሰምቼም አላውቅም እስካሁን በህይወቴ ማለት ነው። እወዳችኋለሁ።